እንደ ኢትዮጵያውያን የለቱን አንኳር ወሬዎቻችንን ነው ለእናንተ በዛሬ ቆይታችን ከምነግራችሁ አንኳር ወሬዎቻችንን መካከል በኢትዮጵያና በሱዳን በደል የፈጸሙ ግፈኞች ተጠያቂ ስለማይሆኑ የመብት ጥሰት ተባብሶ ቀጥሏል ስለመባሉ እነግራቸዋለን በሌላ መረጃችን በአዲስ አበባ ከተማ ወታደራዊ እንቅስቃሴ አለ በሚል የሚወጡ ስላሰት መረጃዎችም እነግራቸዋለን አልሸባብ የተባበሩ መንግስታት ድርጅት ሄሊኮፕተር ከነ ነ መንገደኞቹ በቁጥጥር ስር ስለመዋሉ ና ከሱ ጋር በተያዘ ሶማሊያ ና ኢትዮጵያ መካከል የተፈጠረው መቃቃር ለመመልመል እንዳይጠቀምበትም ተሰክቷል ስለመባሉ ና ሌሎች አዳዲስ ና ወቅታዊ መረጃዎችን ይዤላቸው ዚስትሮ ተገኝቻለሁ እስከ መረጃዎቻችን ፍጻሜም ማብራችን ቆዩ በቀዳሚ መረጃችን የምንመለከተው አዲስ አበባ ከተማ የተለያዩ ወታደራዊ እንቅስቃሴዎች አሉ ተብለው እየተሰራጩ ስላሉ የሐሰትን መረጃዎች እነግራቸዋለን ትናንትና እንዲሁም ዛሬ በተለያዩ የማህበራዊ መገናኛ ዘዴዎች ብዙ ተከታይ ያላቸው ገጾች እና ግለሰቦች በአዲስ አበባ የተለያዩ ወታደራዊ እንቅስቃሴዎች እንዳሉ የመፈንቅለ መንግስት ሙከራ የተደረገ እንደሆነ አራት ኪሎ አካባቢ የቶክስ ድምፅ እንደሚሰማ የሚገልጹ መ መረጃዎችን እያዘዋወሩም ይገኛሉ ይህ መሰል መረጃዎችን እያሰራጩ የሚገኙት ገጾች ግለሰቦች ሶማሊያን እንደግፋለን በሚሉ የሚንቀሳቀሱ የሶማሊያ አክቲቪስቶች ሲሆኑ አንዳንድ ኢትዮጵያውያን የማህበራዊ ሚዲያን ተጠቃሚ ዜጎች ሲያጋሩ መመልከትም ተችሏል አንዳንድ የግብጽ ገጾችና ግለሰቦች ተመሳሳይ ምልከታዎችን ሲያሰራጩ የነበሩ ሲሆን የእነሱን ምልከታዎች አንዳንድ የኢትዮጵያ ዜጎች ሲያጋሯቸውም ነበረ ዛሬ አራት ኪሎን ጨምሮ መላው አዲስ አበባ ላይ ምንም አይነት ያልተለመደ ወታደራዊ እንቅስቃሴ የለም ቶክስ የሚባል ነገር የለም ይህ መሰል ሀሰተኛ መረጃዎችን እየተሰራጩ ያሉት ሆን ተብሎ ነዋሪዎችን ስጋት ላይ ለመጣል እንደሆነም ለመረዳት ተችሏል በተለይም ኢትዮጵያና ራስ ገዝ ሱማሌላንድን የመግባቢያ ስምምነት ከተፈራረሙ በኋላ ሱማሊያን በመደገፍ የ የተለያዩ ብዙ ተከታይ ያላቸው ግለሰቦችና ገጾች ኢትዮጵያን በተመለከተ የተፈበረከ መረጃዎችን ያሰራጩ እንደሆነ ለመታዘብም ተችሏል ከዚህም ባለፈ በሶማሊያ የሚገኙ ኢትዮጵያንን ላይ ጥቃት እንዲደርስ የሚቀሰቅስ ጽሁፎችም ሲያጋሩ ይስተዋላል እነዚህ የውጭ ሀገር ሰዎችና በርካታ ተከታይ ያላቸው ገጾች የሚያሰራጫቸውን መልእክቶች የሚያ ጋሩ የሀገራችን ሰዎች ስለመኖራቸውም መረዳት ተችሏል በሌላ መረጃችን በኢትዮጵያና በሱዳን የተጠያቂነት መታጣት የመብት ጥሰት አባብሷል ሲል ሂማን ራይቶች ገለጹ ስለሚለው መረጃ ነግራችኋለን መቀመጫውን በአሜሪካ ኒውዮርክ ከተማ ያደረገው አለም አቀፍ የመብቶች ተሟጋች ቡድን በተለይም በሁለቱ የአፍሪካ ቀንድ ሀገራት የመንግስት ኃይሎች የታጣቂ ቡድኖች በማን አለብኝነት እጅግ ዘግናኝ ግፎችን ሲፈጽሙ ታይተዋልም በማለት ተናግሯል ተገኝተዋል በሁለቱ ሀገራት የተከሰቱት ግጭቶች በንጹሃን ዜጎች ላይ ይህን ነው የማይባል መከራን አምጥቷል ያለው ተቋሙ አዲስ እየተለቀቀው ሪፖርቱ ከፍተኛ ቁጥር ያለው ህዝብ አልቋል ንብረት ሞድሟል በርካቶች ከቀያቸውም ተፈናቅነዋል ሲልም ገልጸዋል። በሰላማዊ ዜጎች ላይ የሚዘንበው መከራ ለዚህም ምክንያት የሆነው የተጠያቂነት መታጣት ለማስቀረት ላቅ ያለ ቀጠናዊ እና አለም አቀፋዊ ስራ ይጠበቃል ብሏል አይደለም ሪፖርቱ በ740 ገጾች የተጠናቀረው ዳጎስ ያለው ሪፖርት ሂማን ራይቶችም በየአመቱ የሚያቀርቡት የዓለም የመብቶች ሁኔታ ግምገማ እና የአቅጣጫ ጥቆማ የሚያካትት ነውም ተብሏል በሰሜን ኢትዮጵያ የነበረው ጦርነት በሰላም ስምነት ከተቋጨ በኋላ ጥፋተኞች ለፍትህ ለማቅረብ እንዲሁም የመብት ጥሰቶችን ለማስቆም የነበረው ጥረት ተረስቶ የምዕራብ አገራት ጉዳዩን ችላ ማለታቸውን የተገባ አልነበረም ሲል የተቋሙ ምችቱን አቅርቧል የኤርትራ ኃይሎች አሁንም የሚቆጣጠሯቸው የኢትዮጵያ ስፍራዎች የእርዳታ ድጋፍ እንዳይገባ ያደርጋሉ በአማራ ክልል ያለው ከባድ ግጭት የኢንተርኔት መቆራረጥ በተራዶ ሰራተኞች ላይ የሚደርሰው ጥቃት እንዲሁም ድጋፍ እያስተጓጎለም ይገኛል እነዚህም ሁኔታዎች የሰብአዊ ቀውሱን እያባባሱት ነው እንደ ተቋሙ ገለጻ የተባበሩ መንግስታት ድርጅት የጸጥታዎች ምክር ቤት ከሁማን ራይቶች ነቀፌታም አላመለጠም የጸጥታው ምክር ቤት በኢትዮጵያ ና በሱዳን ላሉት እጅግ ከፍተኛ ሰላማዊ ዜጎች መፈናቀል የሰጠው ምላሽ እዚህ ግባ አይባልም ሲልም ነው ሪፖርቱ ነቀፌታውን የሰነዘረው በሌላ መረጃችን ታሳስ 19 ለቁልቢ ንግስ በአል ወደ ቁልቢ ደርሰው ሲመለሱ በታጣቂዎች የታገቱ አስራ1ንድ ሰዎች መለቀቃቸው ስለመዘገቡ እነግራቸዋለን አንድ ከእገታው ነፃ የሆነ ስሙ እንዲገለጽ ያልፈለገ ግለሰብ ወደ ቁልቢ ሲሄድ ሲመለሱ ጥቃት እንደደረሰባቸውም ገልጿል ታሳስ 17 ወደ ቁልቢ ሲሄዱ ከወለንጭቲ ወጣ ባለ ቦታ ዘረፋ እየተፈጸመባቸው ሲሆን ሲመለሱ ታሳስ 19 በታጣቂዎች ጥቃት ተከፍቶባቸው እንደነበረ ገልጿል። አስተያየት ሰጪ ዋናው የአዋሽ ፓርክ በራልፈን ያልታወቀ ታጣቂዎች ቶክስ ከፍተውብን የነበረው በ19 ሰዎች ነበሩ። ከ19 ም አምስቱ ሰዎች ህይወታቸው አልፏል። እዛው ማስክሬናቸው ከመኪናው ጋራ ተቃጥሏል ሲልም ግለሰቡ ተናግሯል። እኛ በህይወት ያለነው 11 ሰዎች ውረዱ ብለው አስወርደውን በማና ቸው ኃይሎች ታግተን በጣም ሩቅ የሚባል የ 10 ሰዓት የሚፈጅ የእግር መንገድ ወደማናቀው ተራራማ አካባቢ ወስደውናል በማለትም ገልጿል። አጋቾ እገታውን ከፈጸሙ በኋላም የተለያዩ መጠን ያለው ገንዘብ እየጠየቁ ቢሆን ታጋቶቹ ግን አቅም እንደሌላቸው ነግረዋቸዋልን በማለት ገልጿል በዚህ ምክንያት ከፍተኛ ድብደባና እንግልት እንደተፈጸመባቸውም ተናግሯል ታጣቂዎቹ ሲጠይቁት የነበረው የገንዘብ መጠንም ከመቶ ሺህ ብር እስከ ሁለት መቶ ሀምሳ ብር የሚደርስ መሆኑም የገለጸው ከእገታው ነጻ የሆኑት ግለሰብኛ ይህ ገንዘብ ማግኘት አንችልም ማቅማችንን አይፈቅድም አልናቸው በመጨረሻም ተስፋ ሲቆርጡ ገርፈው ለቀቁን በማለትም ተናግረዋል ምሽት አራት ሰዓት ነው እየተነሳ ነው ነግቶ ነው ከወለንጭቲ ወጣ ብለን ቤተሰብ ጋራ ደውለን በኮንትራት መኪና ወደ ቤት የሄድ ነው ሲሉም ተናግረዋል ታጣቂዎቹ ሲለቋቸው ስለነበረ ሁኔታ ለማንም እንዳይናገሩ እንዳስጠነቀቋቸው የገለጹት እኚሁ ስሜ አይገለጽ ያሉት ግለሰብ በወቅቱ በጥይት እጇን የተመታች ባለቤታቸውን ጨምሮ ሶስት ሴቶች ሳይታገቱ መቅረታቸውንም አመልክተዋል የሚለበስ ነገር የለም ነበረ የነበር ነው በቲሸርት ነው ብርዱ ውርጪ ዝናብ ከነደብደባው ከፍተኛው ስቃይ ነበረ ሲሉም ገልጸዋል ከኛ መሃል አንዱ ልጅ ግንድ ላይ አስረው የደበደቡት እጅግ በጣም ተጎርቷል። ከአንገት እስከ እግሩ ቁስል ብቻ ነው ሲሉም ገልጸዋል እሱን ሆስፒታል እንዲሄድ አድርገነዋል ሲሉም ሁኔታውን ገልጸዋል አጋቶቹ እነማናቸው በሚል ለተነሳላቸው ጥያቄ ከአምስት ወይም እስከ 3ላ0 ይጠጋሉ ሲሉም ተናግረዋል የተወሰኑት ጸጉር አላቸው የወታደር ልብስም የበከተ አይነት ሬንጀር ያደረጉ ነበሩ ግማሾቹ ጭ ሰልፍል አላቸው ያስፈራሉ በጣም ሲሉም ገልጸዋል ስለማንነታቸው አይናገሩም ነበረ ወስደው ሁለት ተራራ መካከል ባለው ዋሻ ውስጥ አስገብተውን ለሽንት ብቻ ነበረ የምንውጣው ሲሉም ገልጸዋል ግማሹ በኦሮመኛ ግማሹ አፋርኛ ቋንቋ ነበረ የሚያውሩት የሚጠራሩትም በኮድ ስም ነበረ ሲሉም መልሰዋል ታግተው ከተለቀቁት መካከል የአንዱ ቤተሰብ የሆኑ አባት ሁሉም ታግተው ሰው የተለቀቁት የአካልና ከፍተኛ የስነ ልቦና ጉዳት እንደደረሰባቸው ለሬዲዮ ጣቢያው ተናግረዋል በቀጣይ መረጃችን የሱማሊያው ታጣቂ ቡድን አልሸባብ የተባበሩ መንግስታት ድርጅት የሆነውን ሄሊኮፕተር ከነ መንገደኞቹ የሚያዙ ስለ መገለጹ ነግራቸዋለን ቡድኑ በሶማሊያ ና በኢትዮጵያ መካከል የተፈጠረውን ውጥረት ወጣቶችን ለመመልመል እንዳይጠቀምበትም ተሰግተዋል በጉዳዩ ላይ መረጃውን ያሰራጨው አለም አቀፍ የብዙሀን መገናኞች እንደገለጹት በበርካታ ሀገራት በሽብርተኝነት አል አልሸባብ ቁጥጥር ስር የዋላቸው ተጓዦች ምን ያህል እንደሆኑ በቁጥር ገና የታወቀ ነገር የለም ዜግነታቸውም ይህ ዘገባ እስከተጠናከረበት ጊዜ ድረስ ይፋም አልሆነም ነገር ግን ከመካከላቸው አንዱ ተገድሎ ሁለቱ ደግሞ ከአልሸባብ ማምለጣቸው ተዘግቧል ሄሊኮፕተሩ አልሸባብ በሚቆጣጠረው የሶማሊያ ቀጠና ካረፈች በኋላ ነው ይዘዋቸው ከነበሩት ተጓዦች ጋር በታጣቂዎች እጅ ስር እየገቡትም ተብሏል በሱማሊያ የመንግስታቱ ድርጅት ተልእኮ በጉዳዩ ላይ በሰጠው አጠር ያለቃል በኪራ የያዛት ሄሊኮፕተር አስቸኳይ የህክምና አገልግሎትን ለመስጠት በተንቀሳቀሰችበት ወቅት በአልሸባብ ቁጥጥር ስር መዋሏንም ገልጸዋል ሄሊኮፕተሯ እንዴት በአልሸባብ ቀጠና አረፈች በሚል ዙሪያ ጥያቄዎች እየተነሱ ሲሆን አንዳንዶች ዘገቦች በስፍራው ያረፈችው በስህተት ነው ሲሉ ተደምጠዋል ሌላኞቹ ዘገባዎች ደግሞ ሰነዶች ተመልክተን እንደተረዳ ነው ሄሊኮፕተሯ በበረራ ላይ ሳለች ችግር ስለገጠማት ነው በዚያ ስፍራ ለማረፍ እየተገደደችው ሲሉም ገልጸዋል አልሸባብ በደቡባዊ ማዕከላዊ ሶማሊያ ሰፋ ያለ ቦታ ይቆጣጠራልም በበርካታ የቦምብ ጥቃቶች በሀገሪቷ እንዲሁም በጎሮቤት ኬንያም ይፈጽማል በመካከለኛው ምስራቅ ከሚንቀሳቀሱ አልቃይዳ ጋራ ቁርኝት አለ አለውም ይባላል የሶማሊያ መንግስት በቅርቡ በቡድኑ ላይ ሰፋ ያሉ ዘመቻዎችን በተለያዩ ዙሮች ከፍቶ የነበረ ሲሆን በዚህም የተወሰኑ ስኬት እያስመዘገበ እንደሆነም ሲገለጽ ቆይቷል አልሸባብ ይቆጣጠራቸው ከነበሩት አንዳንድ ስፍራዎች ማስለቀቅ መቻሉም ተዘግቦ ነበረ ነገር ግን ሶማሊያ በቅርቡ ከኢትዮጵያ ጋራ የገባቸው ዲፕሎማሲያዊ ውጥረት ለቡድኑ ትልቅ እድል ተፈጥሮ የሚሉ ተንታኞች ያሉ ሲሆን ቡድኑ ምራሱን የሶማሊያ ሉዓላዊ ተከላካይ አድርጎ ራሱን በማቅረብ በተለይም ከወጣቶች ብዙ ድጋፍ ሊያሰባስብ ይችላል የሚሉ ስጋቶችም ፈጥረዋል የውጥረቱ መነሻ የሆነው ኢትዮጵያና ራሷን እንደ ነጻ ሪፐብሊክ የምትቆጥረው በሶማሌላንድ መካከል የተፈረመው የወደብ ኪራይ የተመለከተ የመግባቢያ ሰነጥ ውድቅ ያደረገ ሲሆን ስምምነቱን ለማፍረስ ሳበክሮ እንደሚሰራም ዝቷል። ባለፉት ጥቂት ቀናትም ሶማሊያ ውስጥ በሚገኙ ኢትዮጵያን ጦር ላይ ጥቃት ሰንዝሬ ሁለት ወታደሮችን ገድ ያለው ሲል በሚዲያውም ተናግሮ ነበረ ይሁንና ይህንን በተመለከተ ከኢትዮጵያ ወገንም የተባለ ነገር ካለመኖሩ በላይ ከገለልተኛ ምንጮችም የቀረቡ ማረጋገጫዎች ግን እስካሁን ድረስ የሉም ለላቾይ ነበርውን አንኳር መረጃዎች እነዚህን ይመስሉ ነበረ በቀጣይ በአዲስ በወቅታዊ መረጃዎች እስከምንገናኝ ድረስ ሰላም ቆዩን ነው።